ተዋናዊት ድምጻዊት ፍቅርተ ደሳለ። እንኳን ደህና መጣሽ። አክብረሽን ስለመጣሽ እግዚአብሔር ያክብረልን። ጤናሽን እድሜሽን እንዲሰጥሽ ደግሞ ከልብ እንመኛለን። እባክሽን አረፍበይ። እሺ ማሚ እንኳን ደህና መጣሽ። እንኳን ደህና ቆየሽ። ብዙ ሰው እናቴ በሆነች ብሎ ይመኛል። በሰራሻቸው በጣም ቆንጆ ፊልሞች በሚገርም ሁኔታ ካራክተሩን ወይ ገጸ ባህሪው ስለተጫወትሽ ይሉሻልና እንዴው ይሄ ደስ የሚለው የእናትነት መገለጫሽ በግል ህይወትሽ ላይም ጭምር እንዳለ ሰምቻለሁና ብዙ ሰው እንዴው ምን ይልሻል መንገድ ላይ ሲያገኝሽ? እኔ ከመጠበቀው በላይ ነው ህዝቡ የሚያወድሰኝ። ምንድነው በጣም ጥሩ እናት ነሽ፣ ትክክለኛ እናት፣ ምንም ውሸት የማይታይበት ገጽታ ያለሽ ማለት ነው የሚሉኝና እጅግ በጣም ነው ሰው አክብሮት የሚገልጽልኝና ደስ ይለኛል። አዎ እኔ ራሱ ስትመጪ የሚፈጥረው ስሜት አለ። እናትነት የሚለው ስሜት ብዙ ሰዎች ላይ ከዚህም በተጨማሪ ትምህርት ሰጪ እናት ነሽ። ብዙ ገጸ ባህሪ ላይ የምትጫወቺውና ስትቆጫቸው ልጆችሽን በፊልሞቹ ላይ ከዚህ በተጨማሪ ደግሞ በግል ህይወትሽ ላይም እንደዛ አይነት ነገር እንዳለ ሰምቻለሁና እሱን ላንሳ ብዬ ነውና የሰዎቹ ማድናቆት በጣም የሚገርም ነው። ብዙ ሰው እናቴ ትመስላለች የሚላለ፣ አያቴን ትመስላለች የሚላለና በጣም ደስ ይላል። እውነት ነው። ብዙዎቹ እናቴን ትመስላለች፣ አያቴን፣ አንድ አክስት አለችኝ በጣም ወዳ እሷን ትመስኛለች የሚሉ ናቸው ሁሉ። ድምጻዊ እንደሆንሽን ብዙ ሰው ያቅም በነገራችን ላይ እየጠየቅኩ ነበርና ተዋናይ መሆንሽን ቲያትር ላይ ፊልም ላይም ጭምር አንጋፋ፣ በዚህ ላይ ደግሞ ገጸ ባህሪውን በደንብ የሚጫወት ተዋናይ እንደሆንሽ ነው የሚያውቀውና ድምጻዊ እንደሆንሽ በተለይ ደግሞ ይሄ ቪዲዮ መቼ ነው? ይሄ በ60ዎቹ ውስጥ ነው። 1960ዎቹ? አዎ በዛ ውስጥ ነው። ምንድን ነበረ? እንዴት ነበረ? ማሚ እንግዲህ ብሔራዊ ቲያትር መድረክ ላይ ነው የምታየው። ሙሉ ኦርኬስትራው እንዳለ የባህሉም የዘመናዊውም እንዳለ ነው። እኔ የዘመናዊው ክፍል ዘፋኝ ነኝ እና በ60ዎቹ ውስጥ ነው የሰራው። ግን አሁን ቀኑ መቼ ነው ወራቱ የምትለኝ ረስቸዋል። 1960ዎቹ ነው ለማለት ባሌ ነው የሚልም ቀደም ሲል ያየ ነው ሙዚቃ አለ እና ባሌ ነው ህይወቴ። ከዛ በኋላ ቀንቅነሽ ታውቂያለሽ? አይ የትኛው መድረክ ላይ አልተሰራ፣ በዛን ዘመን ብቻ የተሰራው። አልበም ነበር የነበረሽ ያኔ? አይ አይደለም፣ መድረክ ላይ ነው። ብሔራዊ ቲያትር መጀመሪያ ብሔራዊ ቲያትር ላይ የተቀጠርኩትና ብሔራዊ ቲያትር ስቀጠር በዘፋኝነት ነው። ኮሜዲ ትራጀዲ ነው የምዘፍነው። ምናልባት ጌጡ አየለን ካወቀው ከእሱ ጋራ ኮሜዲ ብዙ ስራዎች ሰርቻለሁ እና ምንድን ነው በዛን ወቅት እንዳሁኑ አስበን እናስቀምጠው የሚል ነገር ሪከርድ አድርገን እናስቀምጥ የሚል ነገር የለም። ያው ስራውን መስራት ብቻ ነው እንጂ ነገ ለነገ የሚለው ነገር ብዙም ልጅነት ስለነበረን አናቀውም እና እዛው ተቀረጸ፣ እዛው ቀረ ማለት ነው። ብዙዎቹም የጠፉ ይኖራሉ፣ ያሉትም አሉ። እኔ ብዙ ጊዜ እንዳጋጣሚ ሸገር ኢንተርቪው ሲያደርጉኝ አንድ ቀን የረሳቸውን ዘፈን ሁሉ አሰሙኝ፣ የድሮውን እና በጣም ነው የገረመኝ። እኔ ብቻ አይደለሁም፣ አለቃይም አብሮኝ ኢንተርቪው ተደርጎ ነበርና ምናልባት ካወቅከው መራ ይስጦት በጣም ትልቅ የሙዚቃ ሰው ነው እና ሁለታችንም ኢንተርቪው ነበርና ያ ሙዚቃ ኢንትሮ ሲገባ ምንድን ነው ያለ ያንቻል መሰለሽ። እኔም አላወቅኩም፣ እሱ የሰራው ነው ሙዚቃውን። እኔም የራሴ ዘፈን አልበስ በኋላ ገረመን እና ይረሳል ብዙ ጊዜ። ከሽመራይ ስጦት የሚገርም ታሪክ ነው ያለው። ቅርብ ጊዜ እኛ ፕሮግራም ላይም ቀርቦ ነበር እና ዘመንና ሙዚቃ የሚል ፕሮግራማችን ላይ እና ባሌ ነው ህይወቴን ማስታወስ እንችላለን። በድምፅ ይመጣለሁ
ግጥሙ ውስጥ እንዴት ነበር? እኔ ባሌ ነው ህይወቴ። ግጥሙ እንግዲህ አይ አሁን ምን አላስታውሰውም፣ ግን ብዙ አርስቶች ተሰርተዋል። ይሄ በጣም ታዋቂ ነው። ከታችም ያያዩት ነበር ዩቲዩብ ላይ ተጭኖ፣ በጣም ብዙ ሰዎች ናቸው ያዩት። የሚገርመው ደስ የሚል ኮሜንት ነው ያለው፣ አስተያየት ነበር ሰዎች የሚሰጡትና ለዛ ነው የጠየቅኩሽ ማሚ። እናስታውሰዋለን። እናስታውሰው ቆየ። እሺ፣ ማዘጋጃ ቤት ነው ብሔራዊ ቲያትር ነው መጀመሪያ? ከዛ በኋላ ነው ማዘጋጃ የገባሽው? አልገባሁም፣ ብሔራዊ ቲያትር ነው ሙሉ ጊዜ የጀመርኩትም የጨረስኩትም። አዎ፣ ማዘጋጃ ቤት አንድ ቲያትር ሰርተሻል? አዎ ሰርቻለሁ፣ ፍቅር የተራበ። አዎ፣ ከእነ ሽመልስ አበራ ጋር እንጂ ቅጥርሽ ብሔራዊ ቲያትር ነበር? አይ ብሔራዊ ቲያትር ነው። መቼ ነበረ? ያኔ ወደ 90 አካባቢ 1990ዎቹ። አዎ ዘና አካባቢ ነው የሰራው። ያው ጡረታ ከወጣ በኋላ ነው እሱን የሰራሁት። ያው ቀደም ሲል ከጠየቅኩሽ ጋር የሚገናኝ ጉዳይ ነው እና የምርም ፊልሙ ላይ የምናየውን የእናትነት ባህሪሽን በሰፈር ውስጥም እንደሚታይ ብዙ ሰዎች ነግረውኛል። እና ሴቶች ወልደው ወይም እናቶች ልጅ በሚኖራቸው ጊዜ ማሚ ያልሄደችበት አራስ ቤት የለም ተብሏል። ግድ ነው አብሮን ያደጀ ባህል ስለሆነ። አይ ከሌሎቹ በተለየ መንገድ በቃ የማታውቃቸው ሰዎች ጋር ሁላ በቃ ስጦታ ይዛ ነው የምትሄደው አሉኝ። አይ እሄዳለሁ። ሌላ ደንብ ነው ምንድን ነው መሰለ፣ ይሄ አንደኛ ድሮ ጥንት ማንኛውም አራስ ከወለደች እንኳን ማርያም ማረችሽ ማለት ግድ ነው። ይሄ ደግሞ አብሮን ያረጀ አብሮን የኖረ ባህል ስለሆነ እሄዳለሁ። ባላቃትም እሄዳለሁ። አካባቢ ወለደች ጥሩ ጎረቤት አካባቢ ማላቃትም ሆነ እጄ እንኳን ማርያም ማረች ይላሉ። እንደሰማሁት በቃ አካባቢው ላይ ፊልሙ ላይ የምናየው ነገር በእውነተኛው ታሪክ ላይ ብዙ አያጋጥምም። አንዳንድ ሰዎች ፊልሙ ላይ ሌላ በጣም ሰናይ የምንላቸውን ባህሪ ይዘው ውጭ ላይ ላይሆኑ ይችላሉ። ያንቺ በአብዛኛው ፊልሙ ላይ የምናያቸው ታሪኮች የምርም የእናትነት መገለጫ የምናይባቸው ስለሆኑ ብዬ ነው ያነሳሁት። አንድ ልጅ በፊልሞችሽም በጣም ብዙ ነገሮችን ስላስተማርሽ ብዬ ነው። የልጆች አስተዳደግን፣ ልጅ ምን መሆን እንዳለበት ከሄለን በድሉ ጋር አለም ሰገድ ጋር የሰራችሁት ፊልም በጣም አስተማሪ ነበር እና የሴትን ምን ያህል እንደምትቸገር ምን ያህል ልጇን ለማሳደግ መከራ እንደምታይ እሱን በአንቺ ካራክተር በአንቺ ገጸ ባህሪ ነግረሽን ነበር አስታውሳለሁ። እና እሱ ፊልም ላይ ልጆች እንዴት ሆነው ማደግ አለባቸው? እንግዲህ ልጆች የሚያድጉት አካባቢውን መስለው ነው። እና ልጆችን ስታሳድግ ስርዓት ማስተማር፣ ባህልን ማስተማር፣ የሰው ፍቅርን፣ የሃይማኖትን ፍቅር እንዲህ ያላለን ባህሉን ይዘን እንዲያደግ በእምነቱ የጸና እንዲሆን። እምነት ካለው ጨካኝ አይሆንም። እምነት ካለው ክፉ አይሆንም። ምክንያቱም ፈጣሪን ያስባል። መበደል በእግዚአብሔር ዘንድ መጥፎ ነው። ስለዚህ ያንን ባህሪ ይዞ ማደግ አለበት እና እግዚአብሔር ይመስገን ልጆች እንደዛ ነው ያደጉት። አሁን ልጆችሽ ሁሉም ጥሩ ቦታ ደረጃ ላይ እንዳሉም ጭምር ሰምቻለሁ። እግዚአብሔር ይመስገን። አዎ ደስ ይላል። ስለዚህ ይህንን ታሪክ ነግረሽናል ወይም ማስተምረሻል። በተለይ ወጣቱ ወይም ታዳጊዎችም ጭምር በአንቺ ፊልሞች መማር ይችላሉ። ለዛ ነው። ከዛ ውጪ አንድ አሁንም የአእምሮ ህሙማን መርጃ ማዕከል በየወሩ ገንዘብ እንደምታበረክችም ሰምቻለሁ። ስለ እሱም እስኪ ንገሪ። ምንድን ነው መሰለህ፣ አሁን በየመንገዱ ላይ መነሻም ነገር አለው የጀመርሽበት። ምንድን ነው ይህን የማደርግበት ምክንያት? አንደኛ ሊረዱ የሚገባቸው ናቸው፣ ከኛ የሚጠብቁ ናቸው፣ ከህዝቡ ማለት ነው። ሌላው እኔ እዚህ መንገድ ላይ ቁጭ ብሎ የሚለምኑትን መስጠት አላምንበትም። አንደኛ ስራ ማስፈታት፣ ስራ እንዳይሰሩ ማድረግ፣ ገንዘብን እየሰጠህ ሁልጊዜ ለማኞች እንዲሆኑ ማድረግ ነው። ይህንን በጣም እጠለዋለሁ።
እና እንደነዚህ አይነት ቦታ ሄደህ ብትረዳ ዋጋ ታገኝበታለህ። እዚህ መንገድ ላይ የምትሰጠው ግን አንደኛ የታይታ ነው። ሁለተኛም እነዛ ለምሳሌ ህፃን ይዘው የሚቀመጡ አሉ። ህፃኖቹ ልመና ነው የተማሩት። መከነሻ ሌላ እንትን የላቸውም እና በዛ ባህል ማሳደግ የለባትም ልጇን። ሁልጊዜ አዝናለሁ እንደዛ ሲሆንና ሰው ዝም ብሎ የሚሰጠው ባይሰጧቸው አይወጡም አይለምኑም ይሰራሉ። አሁን ሰራተኛ የለም ሳውስ ታቃለ ብዙ ችግር አለ። ሰራተኛ መስራት መቻል አለብን። ውጭ ብለን ከምን ለምን ሙሉ አካላት ይዘን ከምን ለምን እንሰራጡ ነው አሁንና ያንን ለማስተማር ያምሩ ህሙማን ማአከሉ ጋር በመደራጀት መርዳት ይሻላል ነው። አዎ እንደዛ ማለት መደራጀትም አያስፈልገውም። አንተ ያለህ ለዛ መስጠት በቃ በየወሩ ነው መስጠው ተብሏል። ግን ስለሱ ነገር መነሻው ምንድነው? ሰዎች እንዲማሩበት መነሻው እንዴት መሰለህ? እኔ ያንን ቦታ ልጎበኝ ሄድኩኝ። ሄድኩና ያው በጣም አዝኜ ሳለቀስ ቆይቼ ነው የወጣሁት። እና በጣም ይዘገነናል ያለው ችግር ያለው ሁኔታ ስታያቸው እዛ ውስጥ ያሉትን ሰዎች ስታያቸው ባልበላ ባልጠጣ ነው የምትለው። እና ያለህን ማካፈል ግድ ነው። እኔ ቅርታ አድርግልኝ ይሄን ነገር ይፋ መውጣቱ ራሱ እንትን ይለኛል ይከብለኛል። ሰዎች እንዲማሩበት ነው። ሰዎች እንዲማሩበት ነው። እውነት ነው እውነት ነው። እና ሳለቅስ ይየኔ ወጣሁትና ከዛ በኋላ እንግዲህ ያለችኝን በወረኔ አቅሜ ይቻለውን ልካለሁ። እንትናቸውን ቡካቸውን ወሰድኩ ቁጥራቸውን በዛ ልካለሁ በየወሩ ማለት ነው። አዎ እኔ ደስተኛ ነኝ በዛ። እና ምንድነው መሰለህ አሁን እኔ መንገድ ላይ መስጠቱን ሰው ቢተው ጥሩ ነበረ። ብዙዎችን እናስተምራለን። ብዙዎችን ደግሞ ህፃናት በልመና እንዳያድጉ እናደርጋለን። እና ያንን በማሰብ ነው። ሌላው ደግሞ አሁን ሌሎች ቦታዎችም ሄጄ አይቻለሁ፣ ግን አቅሜ አይፈቅድም ያን ሁሉ ለማድረግ። ግን አንድ ቦታ መጥራት ግድ ነው ያስፈልጋል። እኛ ያሉበት ቦታ በጣም ከባድ ነው። እና ያለህን ማካፈል ግዴታ ነው። ስለዚህ አሁን መርዳት የሚፈልጉ ሰዎችም መርዳት ይችላሉ። በጣም ክፍት ነው አላችሁ፣ አድራሻም ጨምር አላችሁ። ስለዚህ መርዳት ይችላሉ። ይሄ በጣም ደስ የሚል የበጎ ተግባር ስራም ስለሆነ እናንሳው ብዬ ነው። እና ብዙ ሰዎችም ስለሚማሩበት ነው ማለት ነው። የቅርብ ጓደኛሽ ማን ነው? ቲያትር ቤት ከሚሰሩ አንጋፋ ተዋናይ አሉኝ። እኔ አርቲስቶች ሳይሆኑ የቢሮ ልጆች ናቸው ጓደኞች። ምክንያቱም አርቲስቶቹ የሉም አሁን፣ ግማሹ አሜሪካ ነው ያለው። ያው ጡረታ የሚወጣው በየቤቱ ነው ያለው። እና አሉ ጓደኞች፣ ለምሳሌ እነ አልማዝ አሉ እንደዋወላለን፣ እነ ወይንሸት በላቸው፣ እነ አልጋነሽ ታሪኩ፣ እነዚህ አሉ ጓደኞች። እነሱ ያው የቅርብ ጓደኞቼ ናቸው። ግን በብዛት የምንገናኘው አሁን እነሱ ስራ ላይ እነሱም ይሰራሉ እኔም እሰራለሁ። በብዛት የምንገናኘው እንግዲህ ሰው ይሞታል ከቲያትር ቤቱ እንጂ አርቲስት ይሞታል፣ በዛ በዛ እንገናኛለን። ሌላው ደግሞ አልፎ አልፎ አንዳንድ ነገር ሲኖር እንጠራራለን፣ እንገናኛለን።